كدنجل مريم تولد جيتا كدنجل مريم تولد جيتا كدنجل مريم تولد جيتا كدنجل مريم تولد جيتا إن كنت ليسوع كريستوس لذات البعال بسلام على الرساتشو بسلام على الرسال አሁን ዛሬ ቆመ ያለው አዋሳ ነውና በአዋሳና አዋሳ ዙሪያ ሙሉ የሲዳማ የደቡብ የኢትዮጵያ ቅዱሳኖች የጌታ ወዳጆች ሁላችሁ እንኳን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ በሰላም አደረሰ የአዋሳ አጥቢያ አባላት አገልጋዮች የበላይ አካላቶች እንዲሁም ደግሞ ቅዱሳኖች በአዋሳ ብቻ ሳይሆን በኢትዮጵያ ውስጥ ባለው በ354 አጥቢያዎች የምትገኙ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን የቤተክርስቲያኑ አባል የሆናችሁ አገልጋይ የሆናችሁ አብሮ ሰራተኞች ወዳጅ የሆናችሁ በጌታ ይሄ ጊዜ ከየትኛው ጊዜ በላይ በርግጥ አስቸጋሪና መከራ የበዛበት ጊዜ እንደሆነ ይታወቃል። እኔ ገና ይሄኛው አመት ገና ሲገባ 2016 ግዚኦ አስቸጋሪ ነው መከራ የበዛበት ነው። በአንድ በኩል ኮሮና በአንድ በኩል ረሃብ በአንድ በኩል ጦርነት በአንድ በኩል ውጊያ አለ። ጌታ ግን እንዲብሎኛል በዚህ በአስቸጋሪ ዘመን ለህዝቤ ግን በነገር ሁሉ የመጨመር አመት ይሆናል ብሎኛል። ስለዚህ እኛ ሁላችን የምናቀው አገር ሁሉ ሰላም ሲሆን ምን ባረክ ይመስላል። ከተማው ሰላም ሲሆን በሽታ ሲጠፋ ምበላ ምጠጣ ሁሉ ቁጥ ሰላም ሲሆን ይመስላል። ጌታ የራሱን ሰው ግን ይባርከው አስቸጋሪ በሆነ ጊዜ በረሃቡ ዘመን ዛሬ እዚህ ቦታ ሆኜ እናገራለሁ ይሄ አስቸጋሪ ዘመን ላንተ ግን የበረከት ዘመን ይሆናል። አሜን። ላንተ ግን የስኬት አመት ይሆናል። አሜን። ኢየሱስ ጌታ ነው። ስለዚህ እንዲብየው ነው ዛሬ የምጀምረው ለኢየሱስ ክርስቶስ ልደት በዓል በሰላም እንዲሁም ደግሞ 2016 ለእናንተና ለቤተሰቦቻችሁ በነገር ሁሉ የመጨመር አመት ነውና ድጋሚ አሁን እላለሁ እንኳን ለዛሬ ቀን እንኳን ለዚህ አመት ለዚህ ወር በሰላም አደረሳችሁ በሰላም አደረሰን። ይህ የገና በዓል በውጊያ ያሉ ወንድሞችን በጦርነት ያሉ ወንድሞችን አይቶች ይሆኑን በእድሜ አባት የሆኑ ልክ በዚህ ሰዓት በመከራ ውስጥ ያለፉ ያሉ ሰዎችን በሐሳብ በጸሎት በጌታ ፊት የነሱን ጉዳይ በማስቀመጥ እንዲሁም ደግሞ ይህ በግልጽና በስውር ያለው ጦርነት የውስጥና የውጭ ጦርነት የሰራዊት ጌታ እግዚአብሔር በቃ ካላለ ነገሩ ሁሉ ይቀጥላል። ጌታ ግን በቃ ስል ነገሩ ሁሉ ይቆማልና እግዚአብሔር በቃ እንድል በጌታ ፊት የምናስቀምጥበት ጊዜ እንዲሁም ደግሞ ምበላ አቶ ምጠጣ አቶ በጎረቤት በመንደር በኢትዮጵያ ውስጥ ያሉ ሰዎችን በሐሳብም ቀጥሮ ደግሞ ማዕድን በማጋራት ጭምር ምናስበት ጊዜና መጪው ደግሞ ከፊት ያለው ወር ከዛሬ ጀምሮ ያለው ወር ሳምንት ጊዜው ሁሉ የራብ ጊዜ ተነስቶ የበሽታ ጊዜ ተነስቶ እግዚአብሔር ለምድርቱ መልካም ጊዜ አምጥቶ እርግጠኛው ነኝ የምናገረው ከፊታችን ያለው አዲሱ ዓመት እስከሚደርስ ድረስ አሁን በየቦታ ተነስተው ያለው ነገር ሁሉ በአንድ በኃይል የመጣ ዝናም በአንድ እንደሚቆም ይሄ መከራና ይሄ ጊዜ ሁሉ ሰላም ሆኖ የምናይበት ጊዜ እንዲሆን እመኛለሁ ይጸልያለሁ ፍላጎቴም ነው። ኢየሱስ ጌታ ነው። ደግሞ ይሆናል ደግሞ ይሆናል። ስለዚህ ከኔ ጋር በዚህ ቦታ አሁን ዛሬ ላይ የምትገኙ እናንተ ቅዱሳኖች ለእናንተም ለቤተሰቦቻችሁ በኢትዮጵያ ከኢትዮጵያ ውጪ በሰባቱም አህጉራት ያላችሁ መላ ኢትዮጵያዊ ኤርትራዊ የሆናችሁ ሁላችሁ በኢየሱስም ይህ የገና በዓል የሰላም የደስታ የክብር አመትና ወር ይሁንና ምለው ኢየሱስ ጌታ ነው። ሻሎም። በዛሬ ቀን እጅግ በጣም የምወዳት እናቴ ማሚ ከአሜሪካ እንደምታውቁ ገና አዋሳ ላይ ለስድስት ለሰባት ሆነ ስንጀምር ከኛ ጋር ቸርች ከጀምሩ ሰዎች መካከል የሆነች ማሚ በዛሬ ቀን ከአሜሪካ እንግዲህ አዲስ አበባ ላይ ሰባተኛ አመት ሰሞኑ ያከበረ ነበርና እሷም መታለች። ቀጥሎ ደግሞ ሁላችሁ እንደምታውቁ አምና በጥይት አደጋ
إنه تمتوا مامي ترفالج هانيشو ترفالج غريز ترفالجنا إنه تمو زارة تفوش بتم دسيالن عندني آمد آمنا عندزي مقام الچلم آن كيتا يبارك بإغريل بريت يلم كري يلم انشت يلم تنانيا آگر هاليلويا عندما تقولين بفيتين بزو عروتين بزو انتنالي لمنجي زارة كيتا يبارك مكمد يشلالو مقوم يشلالو مروت يشلالو تنانيا آگر انجي بفيتا چو قوم يلونا سيدنا متفونا إرينيون إمتالو منغان إبتنا لبلو نبرة إخيابك دوم منغدو يجلا لكا كيتا إخيابك ما دانا كفلك كثرة سوتش إجيب جساهون كوا الناس وإجيب شمر ياسمل لتان زارة النبي نامين ناقرو بنزي أمتات وين بنزي غورات مكاكل إخيابك كوا النا وانا سوتش إج ياسمل لتان كبرتوشم ياسمل لتان كايالو ياسمل لتان مكراتو كنتي يهونال لانتنا لبزو تشيكي ملكام يهونان سلام لنانتي هون انكوان لجيتاچن لمدانيتاچن ليسو كريستوس يلدت متاسبيا كن بسلام ادرسن ادرساچو لالو በጣም የምወዳችሁ ያዋሳ ቅዱሳኖች ላያችሁ በጣም ናፍቄ ነበር ለጥቂት ጊዜ አልነበርኩም በጌታ ሐሳብና በጌታ ሰዓት ደግሞ ዛሬ በመሐላችሁ እንድገኝ የእግዚአብሔር ፈቃድ ሆኖ አለሁኝ እንደዚህ በስታችሁ በእንደዚህ አይነት ሁኔታ ሳያችሁ በጣም ደስ ብሎኛል በሐዋርያው እንደተነገረ ለዘንድሮ የተሰጠን ቃል የመጨመር አመት እንደሚለው ገና በነፍሳት እንጨምራለን በቃል እንጨምራለን በጸጋ እንጨምራለን በፋይናንስ እንጨምራለና የእግዚአብሔር ስም ብሩክ ይሁን አሜን ዘመናችሁ ህይወታችሁ ይባረክ በጣም ወዳችኋለሁ ብሩክ ሁኑልኝ سلام لنانتا هون انكوان لا يسوس كريستوس يريدت بال بسلام عدرساتشو عدرسان الالو بجيسس وندرفول بتلايا باغرلو سدرفيا متاغلقلو بسالو تي متاغلقلو اندوم راياتشو بمدقف يمتاغلقلو لولت شاسرا سدست يسوس كريستوس يريدت بال انكوان بسلام عدرساتشو عدرسان الالو ከኢትዮጵያ ውጭ ያላችሁ ቅዱሳኖች በሙሉ ኤርትራያኖች ኢትዮጵያኖች ለ2024 በሰላም አደረሳችሁ አደረሰንላለሁ ያዋሳ ቅዱሳኖች አምሮባችኋል አመቱ የመጨመር ነው በጸጋ በብዙ ነገር እየጨመራችሁ እንዳለ አመናለሁ እግዚአብሔር አምላክ አሁንም ከናንተ ጋር ይሁን ውጡ ወረሱ ተከናወኑ በርቱ አምላክ እግዚአብሔር እንደ ጫካኝ እንደ ብርቱ ከፊታችሁ ይውጣላለሁ ተባረኩ እንወዳችኋለን ሰለነ ሲበለን ዘምበረታ ለቸገራችን ለቆወት ለንግታ ደስይበለን ሲበለን ዘምበረታ ለቸገራችን ለቆወት ለንግታ ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን መጽሐፍ ቅዱስ ላይ ሲናገር እንደዚህ ህፃኑን መወለዱን ሰምቶ ሄሮድስም ከተማውም ደነገጡ ነበር ያለው ዛሬ እናንተ እዚህ መጣችሁ በመሄዳችሁ የጠላታችሁ መንደር ይደረማመስ ሰላም እ
ያው ከረጅም ጊዜ በኋላ ወደ አዲስ አበባ ሄጄ ነበርና አዲስ አበባ ሄጄ ቆይቼ ነው የመጣሁትና ናፍቃችሁኛል አላሳ እንዴት እንደሚናፍቀኝ ይታወቃል እና የገና በዓል ለማክበር ዛሬ እዚህ ተገኝተናል ግን አንድ ነገር እርግጠኛ ሆኜ ነግራችኋለሁ ቃልዬ እንዳለች ኢየሱስ ከመወለዱ የተነሳ ኢየሱስ መናገር አይችልም ሲወለድ ኢየሱስ ማውራት አይችልም ሲወለድ እንደማንኛውም ሰው ተጸንሷል ተረግዟል በጣም በሚገርም ሁኔታ በከብቶች በረት ተወልዷል ግን የተጨነቀው ቤተ መንግስት ነው እኔ እንደዚህ ልበላችሁ ዛሬም እንደ ድሮ የህዝቤን በረከት ያዘ የምድሪቷን ስኬት ያዘ የናንተን ጤና ያዘ ዛሬም ጉልበት አምኖ ስሙ መደንገጥ ይጀምራል ዛሬም ነገ አይደለም ዛሬም እስኪ አጠገብ ያለው ዛሬም በል እስኪ ይደነግጣል አረ ንገረው ዛሬም በል እስኪ ይጨነቃል ዛሬም በል እስኪ ምርኮ ይመለሳል አምላክ ነው አምላክነቱን ተወ ንጉስ ነው ንጉስነቱን ተወ ሲወለድ ግን ከነስልጣኑ ተወለደ ኢሳይያስ ያውራ ሳይወለድ ከነስልጣኑ እንደሚወለድ ሲወለድ የሰላም አለቃ ስለሆነ ሰላም ይዞ እንደሚወለድ መፈታትን ይዞ እንደሚወለድ ክብርን ይዞ እንደሚወለድ የሚወለደው ቦታ የክብር ቦታ አይደለም የተወለደው ግን ክብር ነው ልናገርባችሁ ወይ ነቢይ አፍ ላይ ቃል ነው የሚኖረው እንኳን አደረሳችሁ የኛ ትንቢት ነው እጃችሁን ዘርጉ ልባርካችሁ እንደዚህ ልበላችሁ ከተሚቷ ላይ ቁጭ ብሎ በረከታችሁን ያዘ ምድሪቷ ላይ ቁጭ ብሎ ስኬታችሁን ያዘ በየጓዳ ሆኖ እናንተን የሚያስጨንቅ ከዚህ ቀን ጀምሮ መደንገጥና መጨነቅ ይጀምራል አሜን ነው ወይ ሰውየው በባህሪው የሚደነግጥ አይደለም ሲያስገድል ጀግና ነው አንገት በማስቆረጥ ማናክሉት ሚጨነቅ አይደለም ዘር አረጉ ሚደነግጥ አይደለም የተወለደው ግን የሚያስጨንቅ ነው አሁን ስትታዩ ተራት ይመስላላችሁ ግን እንደዚህ ልበላችሁ ከዚህ ቀን ጀምሮ የሰማይ አምላክ እግዚአብሔር እንደዚህ ያደርጋል ኮቲያችሁን ያከብዳል እርምጃችሁን ያከብዳል ንግግራችሁን ያከብዳል ዮሐንስ ይናገር ስለዚህ ንጉስ እንደዚህ ያለ ከናንተ ጋር አብሬ መከራን የተካፈልኩ አለ ሳዮ ግን የሰው ልጅ ይመስላል አለ ባየሁት ጊዜ አለ እንደ ሞተ ሰው ሆኜ አለ ከግሩ ጫማ በታች ወደቁ ወድቄስ እናሳ ልዩ ሆኛለሁ አለ ያውቀዋል አብሮት ሰንብቷል ለሶስት አመት ተኩል ሲያርግም አይቶታል ይሄኛው ግን ይለያል የተወለደውን ሳይሆን ክብሩን ነው ያየው ዛሬ እንደዚህ ልበላችሁ ይህ ቀን እግዚአብሔር ያወራላችሁን ያን የክብር ቀን ያን የስኬት ቀን አጠገብ ያለው ዛሬ የማየት ቀን ይሆንልሃል በለው እስኪ ነካርጎ ዛሬም በለው እስኪ ማየት በለው እስኪ ይሆንልሃል አሜን ነው ወይ ስለዚህ ይህ ለእኛ ድርብ በዓል ነው አባ አውርቷል አሁን የተወለደችው ግሬስ የምትባል ቆንጆ ልጅ መንፈሳዊ አባቴ ሐዋርያው ማሚ አንቾ አንድ ላይ ሆኖ በመኪና እየተጓዙ አብረን ነው የመጣነው ከወጡ በኋላ መንገድ ላይ ከደረሱ በኋላ እናንተ ቀሩ አሉ እኛ ቀረን እሱ ቀድሞ ተመጣ የሚገርመው ነገር ሚራመድ አይመስልም ነበር ከብረቱ ብዛት የተነሳ ሚንቀሳቀስ አይመስልም ነበር ለመጀመሪያ ጊዜ በክብር ወደ ቸርች የገባው የገና በዓል ሲከበር ሞቱን ሽሮ በህይወት አኑሮ የሱን ሞት ሽሮ የነሱን ሞት ሽሮ እሱ ሞቶ ቢሆን ኖሮ እነሱ ሞቶ ሆኖ ቢኖር ኖሮ ምድሩ በሙሉ ኃጢያታቸው ነው ይላል ስላዳናቸው አዳናቸው ማለት አቃቶ ህዝቡ ታቃላችሁ ሲታለፍ ቀላል ነው
እኔ እና ጸግሽ ሄደን ቀላውን አይተናል በሚገርም ሁኔታ ቤት የገባው ራሱ እኔ እና ጸግሽ ከዚህ ሄድን ቀን ነው ከዚህ ወደ አዲስ አበባ ሄድን ቀን ወደ ቤት ገባ የመጀመሪያ ጊዜ ሲራመድ ድንገት ነው ድንገት ሳናስብ እዚህ ከመኪና ወረደ ተራመደ እዚህ ጋር ለመጀመሪያ ጊዜ እዚህ ነው ያየነው ደነገጥን ማመን ነው ያቃተን ግን በጣም የሚገርመው ነገር ከሱ ጋር አብሮ እንትን ያሉ ህይወታቸው ያለፈው አሉ እግራቸው እንትን ያላል የተቆረጠ አለ ሽባ ሆኖ የቀሩ አሉ ግን እሱ ዛሬም ብርቱ ነው እግዚአብሔር ረድቶት እሱ ብቻ አይደለም እንግዲህ እቺ ወርቅ የሆነች ልጅ የተወለደች ኦልሬዲ አመት ሆኗል በጣም የሚገርም ነገር ነው ማሚ በጣም ድንቅ ነው ዛሬ በቃ ልዩ ነው በህይወት ስላሉ ነው እንደዚህ አምሮባችሁ የመጣችሁት ጽንሱም አልጨነገፈ የመሳሪያ ማአት የቶክስ ማአት ጽንስ አላጨነገፈ ለካ በቃል የመጣ በወሬ አይቆምም በቃል የመጣ በጥይት አይቆምም ልባርካችሁ ወይ የመጨረሻ ጆቻችሁ ከፍ አርጉ እንደዚህ ልበላችሁ ከዚህ ቀን ጀምሮ የተወራላችሁ ያ የናንተ ቦታ ከዚህ ቀን ጀምሮ እየጨመራችሁ መድረስ ይሆንላችኋል ለዚህ ልበላችሁ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አገልጋዮችና በተለያየ ሀገር ሆናችሁ ይህን ራእይ የምትደግፉ ፓርትነሮች በጾም በጸሎት የምትጸልዩ ከጎናችን ያላችሁ በኢትዮጵያና ከኢትዮጵያ ውጪ ያላችሁ አሁንም በጓዳ ሆናችሁ ስለዚህ ራእይ የምትጸልዩ ነው የክርስትና እምነት ተከታዮች በሙሉ እንኳን ለመዳኒታችን ለኢየሱስ ክርስቶስ ልደት መታሰቢያ በዓል በሰላም አደረሳችሁ ይህ በዓል የክብር የመከናወን የስኬት የተዘጋ በራችሁ የሚከፈትበት ድንበራችሁ የሚሰፋበት ባልተጠበቀው ሁኔታ የሰማይ አምላክ እግዚአብሔር ምርኳችሁን ድል በድል አድርጎ የምትቀበሉበት በኢሳይያስ መጽሐፍ ላይ እንደተጻፈ ገና ልጁ የእናትና የአባቱን ስም መጥራት ሳይችል በፊት ከነገስታት እጅ ምርኮን እንደሚቀበል በረከትን እንደሚቀበል ስትጽፉ ራሱ ምርኮ ፈጠነ ብዝበዛቸው ከለብላችሁ ጻፉ እንዳለ ከዚህ ቀን ጀምሮ በቤታችሁ ላይ የመበዝበዝ የመቀበል የመከናወን አልፎ የመሄድ የ2016 ዓመተ ምህረት ይህ በዓል ለኢትዮጵያውያንና ለኤርትራውያን በሙሉ እንኳን ለዚህ በዓል አደረሳችሁ ላለው እንኳን አደረሰን እንኳን አደረሳችሁ እግዚአብሔር ነው እድልን የሚሰጥ ጊዜን የሚሰጥ እንድናመልክ የሚያደርገን እንደ ሰው ፍቃድ እንደ ሰው ሐሳብ እንደ ሰው አጀንዳ ቢሆን እንኳን በህይወት ልንኖር አይደለም መራመዳችን የሚያናዳቸው ሰዎች አሉ። እነቱ ሸት እና እኛ አስቀድመን በጸጋ የገዛን ግን አሮጌው አዳም በቤተ ገነት ኃጢያትን ሲሰራ ከኛ ያስቀማን ገንዘብ ሳይሆን ክብር ነው። እና ይሄ ክብር ከተቀማን በኋላ የሰው ዘር ሁሉ ትናንትና በጸጋ ከመይገዛበት ህይወት ወድቆ ከህግ በታች ነው የገባው። የህግ አሰራር ገንዘብ ላለውና ሀብት ላለው አቅም ላለው ብቻ ነው። ለምሳሌ ገንዘብ ያለው ሰው ኃጢያት ቢሰራ ወይ ዋኖስ ወይ እርግብ ወይ ሆነ ነገር ያመጣና ለካህኑ ይሰጣዋል። ካህኑ ያንን ይዞ ገብቶ ወደ ቅድስተ ቅዱሳኑ ገብቶ በሂሶፕ የመርጨት ስርዓት ያደርጋል። ያ የብሉ ስርዓት ነው የህግ ዘመን ስርዓት ነው። ያ ስርዓት ኃጢያት እንዲሰራ ያደርግም እንዲከደን ያደርጋል። ድጋሚ ኃጢያት ሲሰራ እንደገና ፋይል ይታያል። እግዚአብሔር አብ ከሰማይ ሆኖ ሲመለከት ሁለት አይነት ትውልድን ተመለከተ። አህዛብና አይሁድ የሚባል ሁለት ትውልድ። ይሄንን ለማዳን ደግሞ ኢሳይያስ እንደተናገረው ባየነውም ጊዜ እንወደው ዘንድ ደምግባት የለውም እንደሚል የህመም ሰው ሆነ ስለኛ አለ በደዌ ተመታ አለ። እንዲህ ስታዩት የተጨቆነ በእግዚአብሔር የተጨቆነ እስኪመስል ድረስ ራሱን ዝቅዝቅ ያደረገ ክብሩን እንደ መቀማት ሳይቆጥር የባሪያ መልክ ለብሶ ወደዚህ ምድር የመጣ ማን? ኢየሱስ። የሚገርማችሁ ኢየሱስ ሁለት ባህሪው ይገርመኛል። ኢየሱስ አድጎ አይደለም ንጉስ የሆነው ሲወለድ ነው ንጉስ የሆነው። ገና በማይሆን ቦታ ተወልዶ ነው ንጉስ የሆነው። ሰው ንጉስ ለመሆን አመታትን ያስቆጥራል። ለምሳሌ አንድ ሰው ንጉስ ለመሆን ብቻኛ መጽሐፍ ቅዱስ ላይ ኢዮስያስ ነው በ8 አመቱ የነገሰ። ከኢዮስያስ ዘመን በኋላ ብዙ ሰዎች ለንግስና ወንበር ለመቀመጥ ቢበዛ ከ30 አመት በላይ ማስቆጠር አለባቸው። ኢየሱስ የመጀመሪያው ሲወለድ ነው ንጉስ የሆነው። ሁለተኛ የኢየሱስ የሚገርመኝ ባህሪ በረት ተወልዶ ቤተ መንግስት የተቀመጠውን አስደንግጧል። አንድ በረከት ልባርካችሁ ወይ ቀጣይ ዘመናችሁ ጣላት ከእግራችሁ በታች የሚበረከክበት ይሆናል። ይሄን ልናገርና ልጨርስ። በዘመናት መካከል ብዙ ጀግና ነገስታቶች ተነስተዋል። ሁሉ ጊዜ እንደምላችሁ ወላይታ ከሄዳችሁ ኪንግ ጦና ተነስተዋል።
ጅማ ከሄዳችሁና አባጅፋር ተነስተዋል ኢትዮጵያ ውስጥ ብዙ ታላላቆች እና አጼዎች ተነስተዋል ወደ ጀርመን ወደ ጣሊያን ከሄዳችሁ እነ ሞሶሎኒ እነ ግራዚያኒ እነ ሂትለር ተነስተዋል እነዚህ ሁሉ ነገስታቶች አሁን ያሉት ከአፈር በታች ነው የኔና ያንተ ኢየሱስ ግን በአብቀኝ ነው የኔና ያንተ ኢየሱስ ግን በአብቀኝ ነው አጠገብ ያለውን ገፋርግና ያንተ አምላክ በለው ሞቶ የቀረው ሳይሆን ሞትን ድል አድርጎ በለው የተነሳው ነው በለው ኢየሱስ ጌታ ነው ብዙ ሰዎች ስለ ኢየሱስ መወለድ ሲያወሩ ከምግብና ከሆነ ነገር ያለፈ እንዳይሆን ያደርጉታል ያ ብቻ አይደለም ኢየሱስ የተወለደበት አወላለድና ሲስተም ለሰው ልጆች ትልቅ ምስጢር ነው እግዚአብሔር አብ ለብዙ አመታት የነበረውን ቀንበር የሰበረበት መንገድ ነው ዛሬ እኔ እናንተ ቀና ብለን ኢየሱስ ብለን እናወራለን ኢየሱስ ብለን እንድናወራ እድል የሰጠን እሱ ነው እኛ ማለት አስቀድመን አህዛብ የነበርን አይሁዶች እኛን ሰላም ለማለት የማይፈልጉን አይሁድ ሲጸልይ እንደዚህ ይላል አህዛብ ስላላደረከኝ አመሰግናለሁ ይላል አይሁድ አንድን አህዛብ በጥፊ ከመታ ጓዳ ገብቶ ጆኒ ታጠባል እነዛ ሚናቁ እነማን ናቸው ካላችሁን እኔ እናንተ ነን ግን ኢየሱስ በቀራንዮ መስቀል ተሰቅሎ ደሙን አፍስሶ ይኸውልህ በእኛና በእግዚአብሔር መካከል የነበረውን ያንን የጥል ግርግዳ ሁለት ቦታ ቀጆ ሰውን ከእግዚአብሔር ያስታረቀ አምላክ አንተ ኢየሱስ ይባላል ለዚህ ጌታ ቆመ ለልታ ጭብጨባ አምጣ እስቲ ኢየሱስ ጌታ ነው እስቲ ጅን ከፋርግና ኢየሱስ ተወልቶልኛል በል አዋሳ ከዚህ በላ ኢየሱስ ተወልቶልኛል በል ቁጭ በሉ ጌታ ያክብራችሁ አጠገብ ያለውን ከፋርግና እንዳይቀልብ በለው ስሙኝ ልጅ ወለዳችሁ ታቃላችሁ ነን ልጅ ስለሌለኝ አላቅም ልጅ ያላችሁ ሰዎች ልጃችሁን ስትወልዱ ለደስታ ነው ኢየሱስ የተወለደው ለሞት ነው ልጃችሁን ስትወልዱ ለደስታ ነው አይታችሁ ትስቃላችሁ ገና ኢየሱስ ከመወለዱ በፊት መልአኩ ሄዶ ለማርያም ነግሯታል ይሄ ያለም መዳኒት ብቻ አይደለም ማለት እና በሱ ምክንያት አንገት ትደፊያለሽ አላት ታለቅሻለሽ አላት ትናቀያለሽ አላት በማን በሱ ምክንያት ታቃለ ክብር የነበረ ራሱን ያዋረደ ክብር የነበረ የሁሉ በታች የሆነ ዛሬ ግን እናንተ እኩል አስቀምጦናል አንድ ሰው የመጨረሻ እጁን ከፍ አድርጎ ኢየሱስ ተወልዶልኛል ይበል እን ካልኩኝ እንኳን አደረሳችሁ ማለት ፈልጋለሁ በኢየሱስ ድንቅ ስራ ለማቀብ ቤተክርስቲያን ከ340 በላይ አጥቢያዎች አሉን እንደገና በኢትዮጵያ ውስጥ በርካታ የሆኑ ቸርቾች እንዳሉ አምናለሁ ኢትዮጵያውያን ኤርትራውያን በተለያየ አይነት ሁኔታ ውስጥ ሆናችሁ ይሄንን በሚዲያ በዩቲዩብ በተለያየ አይነት ቦታ ሆናችሁ የምትሰሙ ሰዎች እንዲህ ማለት ፈልጋለሁ እንኳን ለገና በዓል በሰላም አደረሳችሁ ኢየሱስ ጌታ ነው ቅድም ወንድሜ ያው ነክቶት አልፏል እኔም ሳልነካው አላልፍም ምክንያቱም ይሄ መንገድ ለኔ አይቀልብኝም የማይቀልብኝ አንድ ጉዳይ ስላለ ብቻ ነው ሁሌ እኔ አንድ ነገር አምናለሁ እዚህ ያለን አገልጋዮች እዚህ ያለን ሁላችንም ሰዎች እንድንሰበሰብ እግዚአብሔር አምላክ በዚህ ምድር ምክንያት ያደረገው ብቻኛ ሰው ሐዋርያው እስራኤል ዳንሳ ነው ወነት ውሸት ኢየሱስ ጌታ ነው ብቻኛ ሰው ያደረገው እኔም አታቀኝም እሱንም እዚህ ያለ ማናችንም አታቁንም ግን እዚህ ተሰብስበን እናንተን እንድናገለግል እድልን እግዚአብሔር ያመቻቸው በሱ ምግቦታ ነው በሱ ምክንያት ነው ይሄንን ታላቅ እግዚአብሔር ሰው ጣላት ከአንድ አመት በፊት በሆነ አይነት መንገድ ተራ ለማድረግ ለመምታት ለጠላቶቹ ድል ለመስጠት ብዙ ጠላት ታግሏል ዳዊት ግን እንደዚህ አለ ጠላቴ እልላላለብኝምና አለ እንደምትወደኝ በዚያወቀው አለ ኢየሱስ ጌታ ነው እግዚአብሔር ጠላትን አሳፍሮ መተተኛን አዋርዶ በተለያየ አይነት ሁኔታ ሊስቁ የተዘጋጁትን አስለቅሶ ዛሬ በህይወት አቆሞታል ስለሱ ለጌታ ክብር አምጡ እስቲ ኢየሱስ ጌታ ነው ይሄ ባለኛ ትልቅ ትኩረት እንሰጣለን ትልቅ ቦታን ሰጠዋለን በጣም የምወዳቸው እናቶቼ ማሚዬ ማሚያንቾ ዚያሉ የተወለደችው ግሬስ በዚህ ሁሉ ሁኔታ ውስጥ ነበሩ ግን እግዚአብሔር አንድ ነገር ያውቃል ገና ባሪያው ሳይነሳ ገና ከማህፀን ሳለ ያወቀው ጌታ ገና እዛ በማይ ፈልጎ ሳይሆን ራሱ እግዚአብሔር ፈልጎት የጠራው ጌታ ቃሉን የማይለውጥ ጌታ ኪዳኑን የሚያጸና ጌታ ያ ጌታ ዛሬ በህይወት አቆሞታልና ደስ ያለው ደግሞ ለጌታ ያጨበጨባ የመጨረሻ አንድ በረከት ልባርካችሁ ከፍ አድርጉ እጆቻችሁ ልጨርስ አንድ በረከት ብቻ ልባርካችሁ እንዲህ ብዬ ባርካችኋለሁ መጽሐፍ ሲናገር እንደዚህ ይላል እግዚአብሔርም ይላል እንደተናገረው ሳራን አሰባት ይላል ዘርጋችን ከተቀበልከኝ እሄ ትንቢት ቤት ይገባል
እግዚአብሔር አምላክ በንተና ነብይ በንተና ሐዋርያ በቲቪ በተለያየ አይነት መንገድ በራይ የሰማው ያትንብት በዚህ 3 ቀን ይፈጸማል ወይኔ አዋሳ ጮና መንፈል ይሁንልህ አጠገብ ያለውን ገፋርግና ከዚህ በኋላ በለው ባንተ ቤት በለው እልልታ አለ ምስጋና አለ ዝማሬ አለ ደስ ያለው ለጌታ ያጨበጨባ አንተ ኩሻ ተቆጣን ለጣ አንድ ቃል አውጣለ ጣላት ዘንድሮ ባንተ ፊት ይበረከካ አሜን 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 2024 2016 በእኛ በኢትዮጵያ አቆጣጥር ዛሬ አራተኛ ወር ነው በደም በውጭ አቆጣጥር አንደኛ ወር ነው ሶስተኛ ቀን ነው እኔ ዛሬ በዚህ ሆኜ ባንተ ቃል አውጣለሁ አንተን ያሳደደ ጣላት ዘንድሮ ደሞ አንተን ይሸኛሉ አሜን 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 ዝም ብለህ አሜን በልልኝ አሜን ድንገታዊ ክብር ያገኛል አሜን 2016 ጋና ባል እንኳን አደረሳችሁ አሜን እውነት እንኳን አደረሳችሁ በዚህ ላይ ደሞ ሌላ አንድ ቃል አወጣለሁ ጧት አንተ አንድ ቃል ስታወጣ በዛ ሰዓት ተፈውሻለሁ እንዴት ጋልክ ሴትዮዋ ኢየሱስ ፈልጋ ፋውስ ፈልጋ ቤት አምና መታለች ይሄ የሚያክል ህዝብ ቆጥሮ ማያልቅ ህዝብ ይያለው ሄዳ ኢየሱስን ነከች ኢየሱስ እንዲህ አለ በቃ ከኔ ኃይል ወጥቷል አለ አንድ ቃል አውጣለ እዚ ግቢ ገብታችኋል በኢየሱስ አትፈውስ አትወጣ አሜን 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 እሄ ቀን ሙሉ ዘማሪዎች ዘመሩ አልዘመሩ ሰበከ አልተሰበከ እኔ ጧት ተፈውሻለሁ አሜን እየሰማችሁ ነው ላንቺና ላንተ ለናንተ ካሁን በኋላ ትንቢት ሳይሆን ምስጋና መንገዱ የሚያዘጋ ምስጋና አሜን እየሰማችሁ ነው ካሁን በኋላ በእናንተና ባንቺ ምስጋና በእናንተ ምስጋና ላይ መንገድ ያስቀይሳል አሜን ዋና እኔ ጨርሻለሁ ብዙ አላወራም ኢትዮጵያ ካደኩሽ አጠቆታነ በጌታ በኢየሱስ የሚፈውስ ባንተ ይፈወሳል አሜን የሚሞት ባንተ ይሞታል ከዛሬ በኋላ በኢየሱስ ታማቸው መጣቸው በደንብ ስማ ሳትፈውስ አትወጣም ጥያቄ ይዘህ መጣ ጥያቄ ሳይመለስ አትወጣ ለምን እንደገባ እንጂ ሐዋርያው እንዲህ ይላል ወፍጮ ቤት የገባ ሰው የፈለገው የመጣ ዱቄ ሳይነካ አይወጣም ይላል አሜን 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 አትላመዱ እግዚአብሔር ባንተ ይሰራል አሜን አራ አትላመዱ እግዚአብሔር ባንቺ ይሰራል አሜን ብዙ ሰዎች ትላንት ማታ ጀምረ ታሞ የመጣ ሰዎች አይቻለሁ ወይኔ ወይኔ ጮጋራ ይላል ወንዴ ባሽታ ወይኔ ጮጋራ ያትበል አሜን ግቢ ምጣ ግቢ መታሃል ካሁን በሳትፈው ሳትወጣ እኔ ጨርሻለሁ ጌታ እግዚአብሔር 2016 እሄ 3ኛ ወር እንዳደረሰ 4ኛ ወር እንዳደረሰ በሚቀጥለው ወር ባንተ ምክያት ባንተ መስጋና ምክያት መንገድ የሚያዘጋ ነገር አድርጎ እግዚአብሔር አንተ ናችን ያሳያል በኪሳራ ጫፍ ላይ እንደዚህ ቆማችሁ ስማ በደንብ ስማ ካሁን በመስጋና ምክያት መሐል አዳባይ ላይ አረ መሐል አዳባይ ላይ ባሽታ ይዛችሁ መታችሁ በደንብ ስማ ካሁን በኋላ ሐኪም ቤት አትሄድም አራግፈት ትወጣለህ ኪሳራው ካንተ ይነሳል ባሽታ ካንቺ ይነሳል ለምንድን ነው ካላችሁ ነብይ አፍ ቃል አለ እኔ ነብይ ነኝ እየሰማችሁ ነው እኔ ነብይ ነኝ ያንቺና ያንተ ስም ከዚህ ቀን በኋላ እግዚአብሔር ይቀይራል አረ እግዚአብሔር ይቀይራል እኔ ዛሬ ባንተ ቃል አወጣለሁ አረ ባንቺ ቃል አወጣለሁ እዚህ ቆመ ያለው ጌታ እንድብሎኛል እሄ ሰው ሁሉ ጤናማ አይደለም እሄ ሰው ሁሉ በሽተኛ አይደለም አንድ ነገር ፈልጎ መጥቷል ስለዚህ ፈልጋችሁ የመጣችሁ እናንተ በስቴዱ በሽታ ከላይ ላይ ተነስተዋል እናንተ ተፈውሳለች ወንድም ተፈውሷል ኪሲ ተፈውሷል ነገሪ አዲስ ሆኗል